አጭር መልእክት ለቻናላችን ቤተሰቦች በመላው የዓለም ዙሪያ የምትገኙ ተወዳጅ ኢትዮጵያውያንና ኤርትራውያን በእያላችሁበት የፈጣሪ ጸጋና በረከት ከእናንተ ጋር ይሁን። ለየት ያለ ፕሮግራም በአዲሱ ቻናላችን ሊጀመር ስለሆነ ይህንን ቪዲዮ የምትመለከቱ ተወዳጅ ቤተሰቦቻችን አዲሱን ቻናል ሰብስክራይብ በማድረግ ይዘን የመጣነውን አዲስ ልዩ ፕሮግራም እንድትመለከቱ ጋብዘናችኋል። የቻናላችን መጠሪያ ስም ሲሲ 2 የሚል ነው። በቅርብ ተከታታይ የሆኑ ብዙ አይነት አጓጊ ፕሮግራሞች ይለቀቃሉ። ሳምንታዊ የሆኑና ቀን በቀን የሚለቀቁ በርካታ ይዘት ያላቸው አስደናቂ ፕሮግራሞችን በቅርብ ቀን ይዘን እንመጣለን። ፈጣሪ ሀገራችንን ሰላም ያድርግልን።